Astra Sound Sabah Site. ይህ ያዲስ 1879 የግርጌ ማስታወሻ ነው። ሚያዝያ 5 ቀን 1905 ዓ.ም ተመረተ። የባቡር ስራው አዋሽ ከደረሰ በኋላ በመቆሙ ምክንያት በኢትዮጵያ ስም ቢትወደድ ኃይለ ጊዮርጊስ፣ በምድር ባቡር ኩባንያ ስም ጀነራል ፋሚን ሆነው ከአዋሽ እስከ አዲስ አበባ ስለሚሰራው ስራ ውል ተፈራረሙ። ከዚህ ውል በፊት ግን የባቡር ስራ ከመጀመሩ በፊት አጤ ምኒልክ ከፍተኛ ተቃውሞ ተነሳባቸው። ከተቃዋሚዎች መካከል ራስ መኮንን አንዱ ነበሩ። ራስ መኮንን ተቃውሟቸውን የእንግሊዝ መንግስት ሹም ለነበረው ሃሪንግተን እንዲህ ብለው ገለጹለት። ወዳጄ፣ የባቡር መንገዱን ስራ አልወደድኩትም። እኔ ብቻ ሳልሆን በርካታ መኳንንቶች አልተቀበሉትም። በበኩሌ በምንም ነገር ከሐረር እንዲደርስ አልፈቅድም። አጤ ምኒልክ ግን ለዚህ ሥራ የግምጃ ቤታቸውን ቁልፍ ሰጥተዋል። እኔ ግን በነገሩ ሐዘን ይሰማኛል። ለምን ብትለኝ የባቡር መንገድ ከተሠራ ሐረርም ሐረር አልሆነችም፣ ሸዋም ሸዋ አልሆነ። በየጊዜው አጤ ምኒልክ የሚያነሱት ግን እኛን ግራ እያጋባን ነው። በውጭ አገር የሰሙትን ሁሉ በሀገር ውስጥ ካልተሰራ እያሉ ያስቸግሩናል። አሁን ለኛ ባቡር አያስፈልገንም። የሚያስፈልጉን ብዙ ነገሮች አሉ። አጤ ምኒልክ ባለፈው ስለ ባቡሩ አንስተውልን አይሆንም ስንላቸው እናንተ ሀገሬና ሕዝቤ እንዲያድግ አትፈልጉም፣ ዓለም እየሰለጠነ እኛ ለምንድነው ወደ ኋላ የምንቀረው ብለው በቁጣ ተናግረው፣ እኔ ምኒልክ ስልጣን ላይ እስካለው ሕዝቤ ዓለም ያየውን ነገር እንዳይ አደርጋለሁ። እመኑኝ፣ ሕዝቤ ፈረንጅ ሀገር ባቡር የሚባል ነገር አለ ብሎ ከሚያወራ በሀገሩ ባቡር ቢኖር ደስ እንደሚለው አውቃለሁ። እንዲህ እያደረግን ስልጣኔውን ካላስገባ ነው ማን ያመጣዋል ብለው መለስተኛ መለሳለች ጠይቁ። መልስ የሚሰጥ ሰው ጠፋ። እኔና አንዳንድ መኳንንቶች በዝምታ ነገሩን ትተን ወጣን። እርሳቸው ግን እኛን ትተው ስራው ይቀጥል እያሉ ነው። ይሄ ነገር ደግሞ ችግር ያመጣል፣ የአካባቢው ሰው ሳይጠየቅ መደረጉ ያሳዝናል በማለት ለሃሪንግተን አጫወቱት። ሃሪንግተን ይህን ወሬ ሰምቶ አጤ ምኒልክ ዘንድ ቀረበ። ለአጤ ምኒልክ የሚባለውን ነገር ሲነግራቸው ተበሳጩ፣ ተናደዱ። ወዲያውኑ መኳንንቶቻቸውን ሰበሰቡ። ሰብስበውም ባቡር ለምን ወደ ኢትዮጵያ ይገባል ብለው አጤ ምኒልክን የሚሞግቱት መኳንንቶች በአዳራሽ ውስጥ ገብተዋል። አጤ ምኒልክ ረጋ ባለ ሁኔታ መድረኩ ላይ ተሰይመዋል። ባቡር ለኢትዮጵያ እንደሚያስፈልግ ቢናገሩም ከባለቤታቸው ከእቴጌ ጣይቱ ጀምሮ በርካቶች ተቃውሟቸዋል። ይህንን ተቃውሞ ለማርገብ በጠሩት ስብሰባ ላይም ይህን ብለዋል። ወዳጆቼ፣ በሀገራችን ባቡር እንዲመጣ ከውጭ መንግስታት ጋር እየተነጋገርኩ ባለበት ወቅት እናንተ ግን ባቡር ለእኛ ምን ያደርጋል እያላችሁ መሆኑን የውጭ አገር ሰዎች እየነገሩኝ ነው። ደግሞም ለእነርሱ እንዲህ ብላችሁ ከምታወሩ ለእኔው ለራሴ ለምን አትነግሩኝም? ነጮቹ ይህን ስትሏቸው መኳንንቶቻቸው እድገት አይፈልጉም በማለት እያሟችሁ ነው። እናንተም ለእኔ ከመንገድ ይልቅ የሀገራችሁን ገበና ምኑንም ለማታውቁት የውጭ አገር ሰው እንዲህ አሉን እንዲህ አደረጉ እያላችሁ ወሬ ታቀብላላችሁ። እነርሱ እኮ የእኛን እድገት የማይፈልጉ ናቸው። ሥራችንን ለማደናቀፍ የማይፈልጉ ናቸው። ይሄ ነገር እኛን ይጠቅመናል እንጂ አይጎዳንም። ጉዳትም የሚያመጣ ከሆነ እኔ ኃላፊነቱን ወስዳለሁ። ሕዝቤ ግን በጋራ ሆነን ነገሩ ጥሩ መሆኑን እንንገረው። በራችንን ዘግተን ሳይሆን ሕግ ባለው ሁኔታ ከፈት አድርገን ነጮቹ የደረሱበትን ነገር ሁሉ በሀገራችን እንዲኖር እናደርግ። አሁን በቅርቡ የመጣ አንድ ሰው መጽሐፍ ቅዱስን የሚያትም ማተሚያ ለምን አያስገቡም አለኝ። የነገረኝ ነገር መቼም አፍ የሚያስከፍት ነው። እስቲ መጀመሪያ ከሕዝቤና ከመኳንንቶቹ ጋር ልምከርበት ብዬ ሸኘሁት። ይህን ማሽን ለእኛ ቢመጣ ሁላችንም በቤታችን መጽሐፍ ቅዱስ ይኖረናል፣ እናነባለን። ባቡሩም እንዲህ ነው። እኛ ያመረትነውን እንልካለን፣ እኛም ዕቃ እናስገባለን። ይህ ሲሆን ሰለጠንን ማለት ነው። ስለሆነም የማከብራችሁ ጌቶቼ
እንደው በመትወዱት አምላክ ይጃችኋለሁ ሐሳቤን ተቀበሉትና የማይሆን ከሆነና ለሀገሬና ለወገኔ የማይጠቅም ነገር እንዲሰራ አላደርግምና ተቀበሉኝ የባቡሩ ሥራ እንዲጀመር ደግፉኝ ብለው ከመቀመጣቸው ተነሱ። ባደራሹ የተቀመጡት መኳንንቶች ያጤ ምኒልክ ልመና ከበዳቸው። ሁሉም ባንድ ቃል ተስማምተናል ባቡሩ ይምጣብልናል ብለው ምኒልክን ነገሯቸው። ሐሳባቸውን ደግፏቸው እርሳቸውን በደስታ እጅ ነስተው አመስግነው ወደ ግብር እንዲገቡ ጋበዟቸው። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን ያወቀን ትውልድ ተሻጋሪ ታሪክ ንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879